የውጭ ምንዛሬ የገንዘብ ዝውውርንም ከሚቆጣጠረው ባንክ አገጭ ስር የደራ የጥቁር ገበያ አለ። ከብሔራዊ ቲያትር ፊት ለፊት፣ ከኢትዮጵያ ሆቴል ጀርባ፣ ከጋንዲ መታሰቢያ ሆስፒታል ዙሪያ ገንዘብ እንደ ሸቀጥ ይገዛል ይሸጣል። ፋና ብሮድካስቲንግ ኮርፖሬትም ባለፈው ሚያዝያ ወር ህገወጡ ድርጊት በአደባባይ ሲፈጸም ድርድርም ሲከናወን ተመልክቶ እንጂ ፈልገ ነው። ስም ብዛ ፈልገ ነው። አንድ 2000 ምናምን 2000 ፈልገ። እሺ ስንት ነው አሁን? ከ80 ስንት? ከ80 ከ80 ነው። ሽያጭ ስንት ነው? ዶላር ልትገዛ አንተ ልትሸጥ ሲሆን ከ30 እና ከ40 ብዛት ካለው እንገዛለን። እሺ አሁን አንተ ልትገዛኝ ደግሞ ከ60 ስቴት ታደርጊልኛለሽ? 34.55 የጉዳዩን አሳሳቢነት የገለጸ ዘገባ ሰርቷል። በዚህ መንገድ በሀገሪቱ በዓመት በቢሊዮን የሚቆጠር ገንዘብ በጥቁር ገበያ ይዘዋወራል። የቻይናውና ዱባዩ ገበያ እንዳለ ሆኖ የአዲስ አበባው ጥቁር ገበያ ማዕከል ግን እዚህ ነው። ይህም ከዛሬ 5 ወር በፊት የተቀረጸው የበርካታ ዓመታትም የጥቁር ገበያው ማዕከል አይነተኛ መልክ ነው። ብሔራዊ ባንክ በቅርብ ርቀት በሚገኝ በዚህ ስፍራ የደራ የውጭ ምንዛሬ ጥቁር ገበያ አለ። $1 ከ34 እስከ 37 ብር ይሸጣል። ይህ የገንዘብ ልዩነት በባንክ በህጋዊ መንገድ ከሚሸጠው አንጻር ከ6 እስከ 7 ብር ልዩነት አለው። ይህ ግብይት የሚፈጸመው በምስጢር አይደለም፣ በአደባባይ ነው፣ በድብቅ አይደለም፣ በገሃድ ነው። ይሄኛው ደግሞ ከትናንት ምሽት ጀምሮ ያለ ዛሬም የቀጠለ የህገ ወጥ ገንዘብ ግብይቱን ብርት አዲስ ገጽታ። ዛሬ ግን እዚህ አካባቢ የሚታየው እንቅስቃሴ እንደ ካሁን ቀደሙ አይደለም። ልብስ እያሳዩ ጫማ ደርድረው የተለያዩ የለስላሳ መጠጦችን እያሳዩ በጀርባ ግን የተለያዩ ሀገራት የውጭ ገንዘቦችን በተለያየ የገንዘብ መጠን ሲገዙ የነበሩ እነዚህ ሱቆች ታሽገዋል። እነዚህ ሱቆች የታሸጉት የፌዴራል ፖሊስ፣ የአዲስ አበባ ንግድ ቢሮና ንግድ ሚኒስቴር በጋራ በወሰዱት እርምጃ ነው። ሱቆቹ ከታሸጉ በኋላ ከትናንት ጀምሮ በተካሄደ ፍተሻና ብርበራ እስካሁን በተፈተሹትና በተበረበሩት ሱቆች ውስጥ በመቶ ሺህ የሚቆጠር የተለያዩ ሀገራት የውጭ ገንዘቦች ተገኝተዋል። ከዚህ በተጨማሪ በአካባቢው ቆመው በነበሩ ተሽከርካሪዎች ላይ በተካሄደ ፍተሻም በተመሳሳይ መንገድ በሺህ የሚቆጠር የተለያዩ ሀገራት የውጭ ገንዘቦች ተገኝተዋል። ከትናንት ጀምሮ በንግድ ሚኒስቴር፣ በፌዴራል ፖሊስና በአዲስ አበባ ንግድ ቢሮ ቅንጅት በተከናወነው ዘመቻ በርካታ ሱቆች ታሽገዋል። እነዚህ ሱቆች ለይምሰል የተለያዩ ምርቶችን ለሽያጭ ከፊት ለፊት የደረደሩ፣ በውስጣቸው ግን የሚሸጥ ምርት የሌላቸው የውጭ ሀገር ገንዘብ የሚሸጥባቸው መሆኑን የሚያሳዩ መረጃዎች ተገኝተዋል። በተሽከርካሪ ውስጥ የተቀመጠና ሊሸሽ የተዘጋጀ የውጭ አገር ገንዘብም በዛሬውና በትናንቱ ዘመቻ ተይዟል። በዛሬው ዘመቻ ብቻም ከ5 ሚሊየን ብር በላይ የኢትዮጵያ ገንዘብ፣ 4016 የእንግሊዝ ፓውንድ፣ 56000 የአሜሪካን ዶላር፣ 2070 ዩሮና የግብፅን ጨምሮ የሌሎች ሀገራት በርካታ ገንዘቦችም ተገኝተዋል። ይህ ዘገባ እስከተጠናቀረበት ጊዜም ውጫቸው የታሸገ ውስጣቸው ያልተፈተሹ ብዙ ሱቆች ነበሩ። በተፈተሹት ሱቆች ውስጥ የተገኘና ያልተቆጠረ የውጭና የሀገር ውስጥ ገንዘብም በቁጥጥር ስር ውሏል። በዘመቻ የተሳተፉ የመንግስት የስራ ኃላፊዎችም እስካሁን በመቶ ሺህ የሚቆጠር የውጭ ሀገራት ገንዘብ፣ በርካታ የሀገር ውስጥ ብር መያዙን በመግለጽ በዘመቻው በቁጥጥር ስር የዋለውን አጠቃላይ የገንዘብ መጠን በቅርብ ቀናት ለህዝብ ይፋ እናደርጋለን ብለዋል።